አሁን ከጋበዝናችሁ ድንቅ ድንቅ ፎቶዎች በፊት ከመልክቶቹም በፊት ነገ በይፋ የሚጀመረውን የ500 ሚሊዮን ችግኝ ተከላል ምክንያት ያደረገ ጋዜጣዊ መግለጫ ነበር የሰማነው። ስለዚህ ነገ ከማለዳው 12 ሰዓት እስከ አመሻሽ 12 ሰዓት ድረስ መላው ኢትዮጵያውያን በዚህ ትውልድ በሚዘክረው ደግሞ ከለታት ባንዱ ቀን በሚያመሰግነው ስራ ላይ ሳተፋሉ ያንን ምክንያት በማድረግ የተሰጠ ጋዜጣዊ መግለጫ ሰማን። አየን ወደ ፋና ቀለማታችን ተመልሰናል። ደግሞ የቀሩ ጉዳዮችን እየተመለከትን አብረን ዘልቃለን። ጓዶች ደህና ናችሁ? ያረፈን ደህንነት መጣይቅ ጥሩ ነው። ጥሩ ነው አይደል? ደህና ናችሁ መባባል? ቀደም ሲል ያየናቸው ፎቶግራፎች ላይ ያሉ የጸጉር ስራዎች በሰው እጅ የተሰሩ ይመስላሉ። ድንቅ ናቸው። በተለይ ደግሞ ይሄ ጎፈሬው በጣም ያስገርማል አይደል? አርሲ እና ጉጂ አካባቢ የተለመዱ የጸጉር ስታይሎች እንደሆኑ ነው የተመለከትነው እና እዛ አካባቢ ላይ የነበሩ ሰዎች ከዘመን ቀድሞ የሰለጠኑ ናቸው። ጸጉራቸውን በጣም በሚደንቅ ስታይል አታዩም እንዴ? አዎ። በርግጥ በተለያዩ የሀገራችን አካባቢዎች የሚዘወትሩ ናቸው። በይበልጥ ግን አርሲ እና ጉጂ ይዞትራሉ ያምራሉ። ይሄ አሰራሩም ጭምር አለ። አታዩም እንዴ እንዴት? በተለይ ይሄ አፍሮ የሚመስለው ነገር አሁን ትልልቅ የሚሰሩ ፊልሞች ላይ እንግሊዝ አካባቢ የነገስታት ስርዓትን የሚያሳዩ ላይ በጣም ይጣቀሙታልና ለካኛ ጋም ነበር። እንደዚህ አይነት ዓለም አቀፍ ፊልሞች በርግጥ ዓለም አቀፍ የሆኑ ጥናቶችን በመውሰድ ነው ኮስቹም ላይ ሜካፕ ላይ የሚሰሩትና ያው የኛም የሚወሰደድላቸው ከፍተኛ ነው። ይሄንን በተለይ አሁን ብሪጅተን የሚል ፊልም ካያችሁ ንግስቷ በቃ ሁሉ ግዜ ከለር ብቻ እየተቀያየረ ተጠቀመዋለችና በጣም ነው የሚያምረው። ደግሞ በጣም ቆንጆሽ ናቸው። እነዚህ ያሉ ነገሮች ዘመን አላቸው አይደለም? በራሳቸው ጌጥናቸው በራሳቸው መዘነጫ ነበሩ። እንደዛ አይነት አይደለም? አዎ። ወደ ፋና ቀለማት ከመምጣታችን በፊት ቢሮ ቁጭ ብለን ስናወራ ነበር አይደለም? ክረምት ራሱ ሲመጣ ጠብቆ የሚመጣ ጸጉር አለ፣ አለባበስ አለ፣ ጫማ ሳይቀር እንደየሁኔታው። ሳምራይት አላቀውም ብላ ካደች እንጂ እኔና ናቲ ለምሳሌ ቦቲ ያደረግን አድገናል። አላልኩ በደንብ ነው ማቃ። የጸጉር ስራም አለ አንዱ በበጋ ይሰራሉ ሰዎች እንደ ምርጫቸው። ግን ሹሩባ የክረምት የራሱ ከለሩ ነው አይደለም? አዎ። በተለይ ሴቶች ሹሩባን ይመርጣሉ። እንደዚህ ያለ የጸጉር ስታይል ዝናብ ትንሽ ንፋስም ሲነካው ቶሎ የመበላሸትና የመፍረስ ነገር ስላለው ክረምት ላይ ሹሩባ በተለያየ መንገድ። አሁን ደግሞ በጣም ጊዜው ዘመኑ የሚያስደነግጥ ውበት ያላቸው ዊግም ሌሎች ነገሮችን በመጠቀም እንደውም ትልልቅ ጸጉር ቤቶች ራሳቸውን ያስተዋወቁበት የሚገኙበትም አንድ ሌላ ደግሞ የስራ መስክም እየሆነ መጥቷልና በተለይ ሹሩባ ግን ክረምት ሲመጣ ከሴቶች ጋራ የማይነጣጠል ገጽ ነው። ሰሪዎቹ ራሱ በደንብ የሚፈለጉ በደንብ ደህና የሚከፈላቸው ጥሩ ቲፕ የሚያገኙ በደንብ ጥበብን አማርጠው የሚሰሩ ይሆኑ መጥቷል። ለወንዶችም እንኳን ለናት የምንድነው ተዝም ይል እኔ እንኳን ተዝታው ከፊ ነው። በክረምት የጸጉር የማደገደሉ ከፍተኛ ስለሆነ ቤተሰብ ቢረሳው አስተማሪ አይረሳውም። በጋ ላይ እና እንላጭ ነበረ እናታችን ነገር ስለሆነ ካስቸገርሽ በደረቁም ሊሆን ይችላል እንላጭ ነበርና ብርዱ በጣም ነው የሚያንሰፈስፈሽ። ወይ ኮፍያ ታረጋሽ እንዴ? መሬት ያለ ሰው ናት። ኮፍያዎች አሉ ግን ትዝታዬ እኔ ከጥሩ አይደለም። ጸጉር ላይ ያለው በጣም ይበርድ ነበረ። መሳቂያም ነው የምትሆኘው። አንዳንድ እስኪያድግ እስኪያድግ አንዳንድ ጓደኞች ምናልባት በተወንዶስ ሊቆርጡ ይችላሉ። ካልተቆረጡም እንደዛው መሳቂያ መሆኑ ድልሽ ከፍተኛ ነው። ግን ለሴቶች ብዙ አይነት የጸጉር ስታይሎች እንዳሉ እንትን ነው እኮ ፋሽንም ማምጫም ጭምር ነው አይደለ? ፈጠራን ይጨምራል። በተሰራሽ ቁጥር በታየሽ ቁጥር ደግሞ ሌሎች ትፈልጋለሽ። እንዲህ ቢደረግልኝ እንዲህ ቢደረግልኝ የሚል ነገር ስላለ የሰሪዎቹን የፈጠራ መጠንም የሚጨምር ወቅት ይመስለኛል። በተለይ ደግሞ እኛን አንዳንድ ወንድሞች እኮ የሚቀልዱበት አለባበስ ሁላ አለን አይደለም? ጠብ ስትል ጉልበታችን ድረስ ያስቀመጥናትን ቡትስ አቧራዋን አራክፈን ጸጉራችን ተሰርተን ክፋቱ ደግሞ ፀሐይ እኔ ነኝ ብሎ ከምሳ በኋላ ይወጣል። በጣም ነው የሚገጥመው። ብዙ ብዙ የክረምት ትዝታዎች አሉት። በእርግጥ ከእምነት ጋር በተያያዘም በሁሉም እምነቶች ጊዜ የምታገኝበት ስለሆነ ወደ ሰንበት ትምህርት ቤት፣ ወደ መስጊድም፣ ወደ ተለያዩ ቦታዎች የምትሄጅበትም ጭምር ነው። ብዙ ትዝታዎች አሉ በክረምት። ቀስ ቀስ እያል እናነሳቸዋለን፣ እያረፍን እናነሳቸዋለን። ጨዋታችንን እንቀጥላለን።